ይሰማችኋል? ከተሰማችሁ ድምፁ ሰብሰብ በሉ ለትንሽ ደቂቃ። አሁን በዚህ መልእክት እናስተላልፋለን። የት እንዳላችሁ እና ይሰማ ከሆነ ይሰማል በሉኝ። ይሰማል? ድምፄ ይሰማችኋል? ድምፄ ከተሰማችሁ የት እንዳላችሁና ከየት እንደሚሰማ አለን። ይሰማል በሉኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይባርካችሁ። ድንግል ማርያም አትለያችሁ። ፈጥናችሁ እንደገባችሁ ፈጥና ትድረስላችሁ። ወላዲት አምላክ ስጠሯት ከተፍ አምላካችን መድኃኒታችን ኢየሱስ ክርስቶስ ይስማችሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። ይሰማል? ይሰማል? የት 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 አገር አልጻፋችሁም? እሺ፣ ይሰማል? ይሰማል? አገር አልጻፋችሁም? የት ነው የሚሰማው? የት ሀገር ነው ያላችሁት? ከሀገር ውስጥ የት? ከውጭ ሀገር የት ይሰማል ብላችሁኛል። በጣም አመሰግናለሁ። በጣም ጥሩ። በጣም ዱባዮች፣ በቃ ፈጣኖች ናቸው። ቢሩት፣ ጀርመን፣ ሳውዲ አረቢያ። በጣም ጥሩ። እሽ፣ ሌላስ? አሜሪካ እስካሁን አልገባም። በጣም ብዙ ሰው ነው ያለው። በጣም ጥሩ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሳውዲዎች በጣም ብዙ ናችሁ። ስዊድን፣ እሺ። ስዊዝ፣ እሺ። አሜሪካዎች መጡ፣ እሺ። አሜሪካ፣ እስራኤል፣ እሺ። በጣም ጥሩ። እንግዲህ በዩቱብ ላይ እንደቀረበልን 170 ሀገር እንደሚደርስ ነው ሪፖርታችን የሚያመለክተው። 170 ሀገር ያለ ሰው ያያል። እሺ፣ በጣም ጥሩ። እሺ፣ አሜሪካ ጥሩ ነው። ሀገረ ኢትዮጵያ የት? ከቅድስት ሀገር ኢትዮጵያ የት? የት አካባቢ ናት? አዎ፣ ዙሪያውም እንግዲህ ሀገራችን ሰፊ ነው። እግዚአብሔር የተመሰገነ። አዎ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አሁን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁም አማትቡ፣ እንደዚች መስቀለኛ ስሩና እንደዛ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ እግዚአብሔር አብ ወወልድ እግዚአብሔር ወልድ ወመንፈስ ቅዱስ አሃዱ አምላክ። 33 ዓመት ተመላልሰ ያስተማርክ፣ አዎ ሞተ ያዳንከን አሃዱ አምላክ፣ በሦስትነት በአንድነት የምትመለክ አምላካችን በመካከላችን ተገኝተ
እንድትባርከን ያንተ ቅዱስ ፈቃድ ይሆንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አቤቱ፣ አዎ በስሜ ሁለትም ሦስትም ሆናችሁ ብትገኙ፣ በስሜ ስለ ስሜ ብትነጋገሩ፣ እኔ በመካከላችሁ እገኛለሁ ያልክ ቸር አምላካችን መጋቢያችን ጠባቂያችን በመካከላችን ተገኝተ በመላው ዓለም ያሉ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን እነዚህን ሁሉ እንድትባርክልን ለንስሐ ያልበቃነውን ለንስሐ እንድታበቃን ለንስሐ የበቁትን ደግሞ ፍጻሜያቸው እንድታሳምርልን እንለምንሃለን፣ እንማልድሃለን። ጌታ ሆይ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ስለ ጻድቃን ስለ ሰማዕታት ብለህ ስለ ቅዱሳን መላእክት ተራዳይነት ብለህ ልመናችንንና ጸሎታችንን ሱባያችንን በሰላም እንድታስፈጽመን ያንተ ቅዱስ ፈቃድ ይሁንልን። አምላካችን ሆይ ይህንን አሮጌውን ዓመት በሰላም አሳልፈህ ወደ አዲሱ ዓመት በሰላም እንድታሸጋግረን እንለምንሃለን፣ እንማልድሃለን። ጌታ ሆይ በችግር ውስጥ በፈተና ውስጥ በረሃብ ውስጥ በጥም ውስጥ በጦርነት ውስጥ በችግር ውስጥ ያሉትን ሁሉ በቸርነት አስባቸው፣ ጎብኛቸው። ስለ እናት ስለ ድንግል ማርያም ተማጽነናል፣ ጎብኛቸው። የታመማችሁ እግዚአብሔር ይማራችሁ፣ የታሰራችሁ እግዚአብሔር ያስፈታችሁ። በጭንቅ በፈተና በረሃብ በጥም በመራቆት በችግር ውስጥ ያላችሁ እግዚአብሔር አምላካችን በቸርነቱ ይድረስላችሁ፣ ስትጠሩት ይስማችሁ። አዎ ተስፋ አትቁረጡ። በችግራችሁም ጊዜ አመስግኑ፣ በደስታችሁም ጊዜ አመስግኑ። ስለዚህ ማንም ሰው ችግር ቢገጥመው አዎ ደስ ያለው ቢኖር ይላል፣ ደስ ያለው ቢኖር ይዘምር፣ አዎ ያዘነ ቢኖር ደግሞ ይጸልይ ነው። ስለዚህ አዎ ያዘናችሁ ብትኖሩ ጸልዩ፣ ከፈተና ትድናላችሁ። የተደሰታችሁ ብትኖሩ ደግሞ ዘምሩ፣ እግዚአብሔርን አመስግኑ። አዎ ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በዚህ በጉባኤያችን በዚህ በመልእክታችን በዚህ በስብሰባችን መካከል እንዲገኝልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ የሃይማኖት ዕውቀት ማስፋፊያ ማህበር ወይም የእማማ ድንግል ማርያም ማህበራችን የእማማ ድንግል ማርያም ማህበራችን ወይም የሃይማኖት ዕውቀት ማስፋፊያ ማህበራችን አዎ አሁን አዎ የሃይማኖት ዕውቀት ለሁሉ ለሃይማኖት የሃይማኖት ዕውቀት ለሁሉ ሁሉም እንዲያውቅ ነው። ዘኦርቶዶክስ ሚዲያ ነው። እግዚአብሔር አምላካችን በዚህ ሚዲያ ላይ መልእክቱን የሰሙ ሁሉ ለጽድቁ ለመንግስቱ እንዲዘጋጁ የመንግስተ ሰማያት ዜጎች እንዲሆኑ የአምላካችን ቅዱስ ፈቃዱ ይሁንልን። ፈጥናችሁ አሁን በርካታ ሰዎች ወደዚህ ዩቲዩብ ውስጥ ስለገባችሁ ከልብ አመሰግናለሁ። ተከታታዮቻችን፣ አድማጮቻችን፣ ተመልካቾቻችን፣ ውድ ወገኖቻችን በመምህር ጂ መስቀል በመምህር ጂ መስቀል የሚመራው ማህበራችንን እስከ ሰብስክራይብ በማድረግ ለሌሎች ሰዎች ሼር በማድረግ እኔ ሰብስክራይብ አድርጉ ሼር አድርጉ የምለው ገንዘብ ለማግኘት አይደለም፣ ለገንዘብ አይደለም። እሱን የሚነግዱ ይነግዱበት። እኔ ግን ገንዘብ ፍለጋ አይደለም። እኔ የምፈልገው ሰው ነው። እኔ የምፈልገው ሰሚ ነው። እኔ የምፈልገው አዳማጭ ነው። እኔ የምፈልገው ለመንግስተ ሰማያት ዜጋ የሚሆን ሰው ነው እና ሰብሰብ ብለን አእምሯችንን ሰብስበን ልባችንን ከፍተን አሁን በአጭር የማስተላልፈውን መልእክት እንድናዳምጥ አምላካችን ልባችንን ይክፈትልን፣ አእምሯችንን ይሰብስብልን።
ሀገራችን ኢትዮጵያን ሰላም ያድርግልን፣ ለመላው ዓለም ሰላም ይስጥልን። የአምላካችን ቅዱስ ፈቃዱ ሆኖ ይህንን መልእክት እንድናስተላለፍ የፈቀድክ አምላክ የሚድኑትንም አዘጋጅልን ለዘላለሙ አሜን። ዛሬ የገባሁት ለሁለት መልእክቶች ነው። አንደኛ የመጀመሪያው መልእክቴ እዛ ርዕሱ ላይ እንዳስቀመጥነው በአስቸኳይ ምን እናድርግ የሚል ነው። በአስቸኳይ ምን እናድርግ የሚለው ላይ ሁለት መልእክቶች ስላሉኝ ነው። አንደኛው ባለፈው እግዚአብሔር በነገረኝ መሰረት እንዳስተላለፍኩላችሁ በአስቸኳይ ምህላችንን ጸሎታችንን እንድንጀምር ነው። እንግዲህ ከነሐሴ 29 እስከ ጳጉሜት 5 ድረስ ነው የታዘዘው። ሁለተኛው ደግሞ ከጥቅምት 1 እስከ ጥቅምት 7 ነው። በተለይም ለአባቶች፣ ለመነኮሳት፣ ለመናነያን፣ ለባህታውያን፣ ለእናቶች፣ ለአባቶች፣ ወገኖቻችን፣ በአጠቃላይ ለዩኒቨርሲቲ ተማሪዎች እና ከዛሬ ነሐሴ 29 ቀን ነው። ዛሬ ቅዳሜ፣ ዛሬ ነሐሴ 29 ቀን ነው እና ዛሬ ማታ ምህላውን እንጀምራለን። ምናልባት ትንሽ ኦንላይንም ሊኖረን ይችላል። በፍኖተ አብርሃም ሚዲያ ላይ ተከታተሉ። በፍኖተ አብርሃም ሚዲያ ላይ ኦንላይን ኢንተርኔቱ ከገባልን ምህላውን በቀጥታ እናስተላልፍላችኋለን። ዛሬ እንጀምራለን። አሁን 11 ሰዓት ላይ ምህላው ይጀመራል ማለት ነው። 11 ሰዓት ላይ ምህላውን እንጀምራለን። ከምሽቱ 1 ሰዓት እናጠናቀቃለን ማለት ነው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ምህላ እንዳጋጣሚ ሆኖ ደግሞ የሃይማኖት ጉባኤዎች አውጀዋል፣ ተቀብለዋል መልእክቱን ማለት ነው። ይህንንም ቅዱስ ሲኖዶስም ተቀብሎ ጳጉሜትን አምስቱን ቀን ሁለቱም አውጀዋል። እኛ ግን 7 ቀን እንዲሞላ ከሰኞ እስከ ዓርብ 5 ቀን ጳጉሜት ነው። 5 ቀን የጳጉሜት ሱባኤ ነው። እኛ አሁን 29ና 30 ጨምረን እስከ ዓርብ ድረስ 7 ቀን እንጸለያለን። ቅዳሜ አዲስ ዓመት ነው። ያው ቅዳሜ አዲስ ዓመት ይሆናል። እኛ ቅዳሜ በዓላችንን እናከብራለን። ስለዚህ ዓርብ ድረስ 7 ቀን ዛሬ ቅዳሜ እንጀምራለን። ዓርብ በ7ኛው ቀን እንጨርሳለን። ለ7 ቀን ነው። ስለዚህ በያላችሁበት በቤታችሁም ቢሆን ጸልዩ፣ ግድ የለም። በቤታችሁም ቢሆን ጸልዩ። በቤተ ክርስቲያንም ከቦታ ካገኛችሁ ከተሰባሰባችሁ፣ በገዳማት፣ በቤተ ክርስቲያን፣ በቤታችን እንጸልይ። ዋናው ጸሎቱ ነው። ዋናው ልባችንን መክፈት ነው። የተቆለፈ ልብ እግዚአብሔር አይገባበት። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል ራእየ ዮሐንስ ላይ የተጻፈው ቃል። ስለዚህ እግዚአብሔር አምላክ የሚያንኳኳው በር ልብ ነው። በቂም በበቀል በኃጢአት የተዘጋ ልብ እንዳይኖር ቂሙን በቀሉን ትታችሁ በወንድማማች ፍቅር፣ በእህትማማች ፍቅር፣ በቤተሰብ ፍቅር፣ በእግዚአብሔር ፍቅር፣ በአንድነት ፍቅር፣ በፍቅር ለሀገራችን ስትሉ ስለ ኢትዮጵያ ማረን፣ ስለ ኢትዮጵያ ማረን፣ ኢትዮጵያን ይቅር በል፣ ለዓለም ሰላም ስጥ። ወጀቡ ክፉ ስለሆነ ሙቀቱ፣ ጎርፉ፣ እሳቱ ከባድ ነው። በተለይም በመላው ዓለም ለምትኖሩ
ስለዚህ በመላው ዓለም ላይ የሚመጣው መከራም ከባድ ስለሆነ እሱን እንግዲህ ባለፈው አስተላልፌላችኋለሁ። ስሙት። ከመቶ ሺህ ሰው በላይ እስካሁን አይቶታል። ከአንድ መቶ ሺህ ሰው በላይ እስካሁን አይቶታል። አሁንም ላልሰማ ሰሙ፣ ሼር እያደረጋቸው ሁሉም ይስሙት፣ በዓለም ላይ የሚመጣውን ማለት ነው። እና በመላው ዓለም ሆናችሁ በቤታችሁ ውስጥ ስዕል አድኖ አድርጋችሁ፣ መስቀል አድርጋችሁ፣ ስዕል አድኖ አድርጋችሁ የእመቤታችን ስዕል፣ የመድኃኒዓለም ስዕል፣ ያው ያላችሁን ስዕል በቤታችሁ አድርጋችሁ እግዚኦታውን ቅደም ተከተሉን። እዚሁ ዩቲዩብ ላይ አለ ምህላው፣ ቅደም ተከተሉ እዚሁ ዩቲዩብ ላይ አለ። ያለፈው ምህላ ከፍታችሁ አብራችሁ መጸለይ ነው። እና አሁን ይቺ የሽግግር ምህላ በተለይ በጣም እዚህ በገጠር ያላችሁ፣ በገዳም ያላችሁ፣ በየቤተ ክርስቲያኑ ያላችሁ አባቶች፣ መምህራን ሁላችሁ አጸልዩ። ህዝቡን አጸልዩት። ግድ የለም ህዝቡ ይጸልያል። አጸልዩት። በማታ ጉባኤ አጸልዩት። በአፍሪካም ያላችሁ፣ በአውሮፓም ያላችሁ፣ በአሜሪካም፣ ካናዳም፣ ጀሜሪካ የትም ያላችሁ የምትሰሙ ይህንን ሼር አድርጉት፣ ሼር አድርጉት። ህዝቡ ይስማ እና ሰምታችሁ ደግሞ አሁን ከአንድ ሺህ አምስት መቶ ሰው በላይ አሁን እየሰማኝ ነው፣ እያዳመጠኝ ነው። ስለዚህ ይህ ሁሉ ሰው 1500 ሰው አንድ የሼር ቢያደርግ በጣም ብዙ ነው። ሁሉም ይሰማል። ወደ ቻይናም ወደ ተለያየ አገር ወደ ጓደኞቻችሁ ሁሉ እንዲጸልዩ ነው ዛሬ ነው መጀመሪያው። ነሐሴ 29 እስከ ጳጉሜ 5 ዓርብ ድረስ በገዳማት በቤተ ክርስቲያን በቤት ውስጥ እንደየእምነታችሁ እንደየችሎታችሁ በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ የተዋሕዶ ልጆች በርቱ፣ በርቱ፣ ድል ነው፣ በርቱ። ጥሩ ነገር ትሰማላችሁ፣ እንሰማለን። አያችሁ፣ ባለፈው እኔ እስከ 21 ድረስ እንድቆይ እስከ 21 ድረስ እንድጸልይ እግዚአብሔር ፈቅዶልኝ ነበረ። ያው በ21 እንግዲህ የሆነውን ሰምታችኋል። ድል አድርገን ወጥተናል፣ እግዚአብሔር ይመስገን። የዓለም ነገስታት ተሰብስበው በኢትዮጵያ ላይ ማዕቀብ ሊጥሉ መጥተው ልክ በ21 እመቤታችን አክሽፈዋለች። በቃ ከዚህ የበለጠ ምን አለ? እመቤታችን አክሽፈዋል። ልክ ሱባኤው ሲያልቅ ስብሰባውም ተበተነ ማለት ነው። ስለዚህ ኢትዮጵያ አሸንፋለች ማለት ነው። ኢትዮጵያ አሸናፊ ናት። አሁንም ታሸንፋለች። አሁንም ባለድል ናት። ሁልጊዜ አሸናፊ ናት። ሁልጊዜም ቢሆን ደግሞ በክፋቱ መንገድ ውስጥ ያላችሁ በቃን በሉ፣ በቃን በሉ፣ በቃን በሉ። በክፋት መንገድ የሚሄድ ሁሉ አያዋጣው። ስለዚህ በቃን በሉ፣ ወደ ንስሐ ተመለሱ። ግድ የላችሁም። ስለዚህ ዛሬ ከነሐሴ 29 እስከ ጳጉሜት 5 ቀን በጥብቅ ምህላችንን በፍቅር ምህላችንን በአንድነት ምህላችንን በትህትና ከሁሉ ነገር ርቀን ይቺ ቋግሚን አያችሁ፣ ነገስታቱ ይሄን ዓመት በሰላም ያስፈጸምከን እናመሰግንሃለን፣ መጪውን ዓመት ደግሞ እንድትባርክልን እንለምንሃለን እያሉ ሱባኤ የገቡ ነበር። ይጾሟት ነበር፣ ይሰግዳሉ፣ ይጸለያሉ። በዚህ ነገስታቱ መሳፍንቱ ተጠቅመውበታል። ወገኖቼ ተጠቅመውበታል። እስቲ እኛ የምንጠቀምበት ይኸውላችሁ፣ ዓመት ሙሉ 2013 12 ወር ሙሉ በሰላም በጤና እንድንጓዝ እግዚአብሔር ፈቅዷል፣ እግዚአብሔር ፈቅዷል። ስለዚህ ማመስገን አለብን። ዓመቱን ስላለ ብዙ የሞቱ አሉ፣ ብዙ አልጋ ላይ የቀሩ፣ ብዙ የሞቱ፣ ብዙ የታሰሩ፣ ብዙ መከራ የደረሰባቸው ሰዎች አሉ። ከዚህ ሁሉ ሰውረ በሰላም ያደረስከኝ፣ ይህን ዓመት ያስጨረስከኝ አመሰግንሃለሁ።
ለዓመቱ ለመጨረሻው ምስጋና ነው። ደግሞ ሁለተኛው ደግሞ ለመጪው 2014 ዘመነ ማርቆስ 2014 ዘመነ ማርቆስ በቃ የመጨረሻው ዓመት የቅጣታችን መጨረሻ እንዲያደርግልን። ቅጣቱ 3 ዓመት ነው። 2012 ዘመነ ዮሐንስ 2013 ዘመነ ማቴዎስ 2014 ዘመነ ማርቆስ ናቸው የቅጣቶቹ ጊዜ። ዘመነ ሉቃስ ላይ ጥሩ ነገር እያየን ጥሩ ነገር እየሰማን ይጀምራል። በቃ ጥሩ መዓዛ፣ ጥሩ ሽታ፣ የኢትዮጵያ ጥሩ መዓዛ ለሚቀጥለው ዓመት 2015 ዘመነ ሉቃስ ላይ ጥሩ ነገር መስማት፣ ማየት፣ መስራት እንጀምራለን ወገኖች። ስለዚህ አሁን ይሄ ቅጣታችን በቀለል አድርጎ በሰላም እንዲያስጨርሰን 2014 ይህንን የሚገባውን አዲሱን ዓመት በሰላም ደግሞ እንድንቀበልና እንድንፈጽመው አድርገን ብሎ ለ2014 መለመን፣ ለ2013 ደግሞ በሰላም አስፈጸምከኝ ብሎ ማመስገን። ቋግሜ የመሸጋገሪያ ድልድይ ነው። ቋግሜ የመሸጋገሪያ ወይንም አስራ ሶስተኛው ጸጋ የጸጋ የኢየሱስ ክርስቶስ ምሳሌ የምጽአቱ ምሳሌ ነው። 12 ወር የአስራ ሁለቱም ሐዋርያት፣ 13ኛዋ ቋግሚን ኢትዮጵያ ብቻ ናት የምታከብራት። 13ኛ የጌታ የኢየሱስ ክርስቶስ ምሳሌ የምጽአቱ ምሳሌ፣ 13ኛ የጸጋ ወር የኢየሱስ ክርስቶስ ምሳሌ ስለሆነች ይችን በደንብ አደርጋችሁ ጸልያችሁ አመስግናችሁ ለምናችሁ መሸጋገር እንድትችሉ ሱባኤያችንን ዛሬ ጀምረናል ለማለት ይችን መልእክት ለማስተላለፍ ነው አንደኛ የገባው። ሁለተኛው ደግሞ በአስቸኳይ ምን እናድርግ፣ በአስቸኳይ ምን እናድርግ የሚለው እንግዲህ ማኅበራችን ቅዱስ ጳውሎስ እንደተናገረው ቅዱስ ጳውሎስ የእኛ ሥራ ዋናው ሥራችን ወንጌል መስበክ ነው። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ እንዲህ ይላል፣ መከራ ተቀበል ይላል። ቅዱስ ጳውሎስ ለጢሞቴዎስ ሲመክረው ነው፣ መከራ ተቀበል፣ የወንጌል ሰባኪነትን ሥራ አድርግ። ከሥራ ሁሉ የወንጌል ሰባኪነትን ሥራ አድርግ ይላል። አያችሁ፣ መከራ ተቀበል፣ የወንጌል ሰባኪነትን ሥራ አድርግ። ምክንያቱም አንዳንዶችን ከእሳት ነጥቆ ማዳን፣ ሰዎች ንስሐ እንዲገቡ፣ ሰዎች እንዲመለሱ፣ የመንግሥተ ሰማያት ዜጋ እንዲሆኑ፣ እነዚህን ነፍሳት ለማዳን ቅዱስ ጳውሎስ ለጢሞቴዎስ ሰባኪነትን፣ አስተማሪነትን፣ ወንጌል መስበክን ዋና ስራ አድርግ ይላል። እኔም እንግዲህ እንደምታውቁኝ 36 ዓመት ዋና ስራ ወንጌል መስበክ ነው። ወንጌል መስበክ ነው 36 ዓመት። በ21 ዓመቴ ነው እኔ ወንጌል መስበክ የጀመርኩት። ስለዚህ አሁን 36 ዓመት ወንጌል በመስበክ አዎ፣ ስራ ከስራ ሁሉ ይህንን አድርግ ስለሚል ነው። ሌላው ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 6 በማቴዎስ ወንጌል ምዕራፍ 11 ቁጥር 6 ላይ እንዲህ ይላል፣ ለድሆች ወንጌል ይሰበካል፣ ለድሆች ወንጌል ይሰበካል፣ በእኔ የማይሰናከል ብፁ ነው፣ በእኔ የማይሰናከል ብፁ ነው ይላል። እንግዲህ የድሆች ተስፋ ወንጌል ነው። የድሆች ተስፋ፣ የድሆች ምግብ፣ የድሆች ልብስ፣ የድሆች ጉርስ፣ የድሆች ጽናት ወንጌል ነው። ጽድቅ ነው፣ መስማት ነው ወገኔ። ሀብታም በገንዘቡ፣ ሀብታም በጉልበቱ፣ ሀብታም በስልጣኑ ሊመካ ይችላል። የድሃ መመኪያ፣ የኔና የእናንተ መመኪያ ግን
የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው። ስለዚህ መመኪያችን፣ ኃይላችን፣ ጉልበታችን፣ እውቀታችን አው እግዚአብሔር ነው። ስለዚህ ለድሆች ወንጌል ይሰበካል። የምስራች ወንጌል፣ ወንጌል ማለት የምስራች ማለት ነው። ወንጌል ይሰበካል። ስለዚህ እኛ ወንጌል መስበክ ነው። ገንዘብ የለንም፣ ሀብት የለንም፣ ቤት የለንም፣ ንብረት የለንም። አንሸጥም፣ አንለውጥም፣ አንገዛም። አዎ ነጋዴዎች አይደለንም፣ ገበሬዎች አይደለንም። እኛ የመንግስቱ የወንጌል ሰባኪዎች የእግዚአብሔር እንደራሴዎች ነን። ልታደርጉ የሚገባችሁን መናገር፣ ልታደርጉ የሚገባችሁን አድርጉ ማለት አዎ እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያከብሩ፣ እግዚአብሔርን ለሚወዱ። አያችሁ በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል። በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል፣ ብትወዱኝስ ትእዛዜን ጠብቁ ይላል። አቤት አቤት! ኢየሱስ ክርስቶስን የሚወደው አልፋ ኦሜጋ የሆነውን የጌቶች ጌታ የንጉሶች ንጉሥ የገዢዎች ገዢ የሆነውን ያ የድንግል ማርያምን ልጅ የሚወደው የሚያፈቅረው አዎ እንዲህ ይላል ዮሐንስ ራእይ ላይ እስከ ሞት ድረስ የታመንክሁን እስከ ሞት ድረስ የታመንክሁን የሕይወት አክሊል እሰጥሃለሁ ይላል። የሕይወት አክሊል እሰጥሃለሁ። አቤት ደስ ይላል ወገኖች፣ የሕይወት አክሊል እሰጥሃለሁ እስከ ሞት ድረስ የታመንክሁን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ ወንጌል መስበክ የጽድቅ ስራ መስራት ማሰራት ሰርቶ ማሰራት ነውና ብዙ በዝቶባችኋል። ልመናው በዝቷል፣ አገልግሎት በዝቷል፣ እርዳታው በዝቷል፣ በየአይነቱ መጥቷል። ብዙ ነው የምትደክሙት። ግን አሁን እኔ የለመደ ነገር ከባድ ነው፣ የለመድነው ነገር ከባድ ነው። አንዳንዶቹ ገንዘብ መላክ አልቻልንም እና አሁን ችግር አለ እያሉኝ ነው። ብዙ ገንዘብ አልገባም። ለምንድን ነው ስል ገንዘብ መላክ አልተቻለም ነው። ስለዚህ እናንተ ይህን የጥቁር ገበያ እየጠበቃችሁ ሊሆን ይችላል። አለበዛ ይሄ መኒግራም የሚባል አለ፣ ወስተር ዩኒየን የሚባል አለ፣ ሌላ ደግሞ አትላንቲክ የሚባል አለ። ብዙ ናቸው እንግዲህ በባንክ በኩል ብዙ መላኪያዎች አሉ እና እንግዲህ የጥቁሩ ምንዛሪ ተከልክሎ ሊሆን ይችላል። ብዙ ሰዎች መስጠት ፈልገው እስካሁን ብዙ ገንዘብ አላገኘንም። ዛሬ ባንክ ሄጄ ሳጣራ የሚገዛውንም ሳጣራ ጤፉንም አጣርቼ ባንክ ያለውንም ነገር አጣርቼ ነው የመጣሁት። ጤፉ ይሄ ከፋብሪካው አንዷ የጤፍ ዱቄት የጤፍ ዱቄት 10 ኪሎ ታሽጎ 10 ኪሎ የጤፍ ዱቄት አንዷ ከረጢት ማለት 10 ኪሎ ማለት ነው 630 ብር አሉ። ዛሬ ማለት ነው የጠየቁት 630 ብር አሉ። እንደገና ደግሞ የፍርኖ ዱቄት ለዳቦ የሚሆነው ከሆነ ለዳቦ የሚሆነው የፍርኖ ዱቄት ደግሞ 450 ብር 450 ብር አሉ። አሁን እኔ ግን የፈለግኩት የነበረው እንዲያው ሁሉ ዶሮ ሰርቶ ቅርጫ ግብቶ ስጋ ሲበላ ዶሮ ሲበላ በግ ሲበላ ጤፍ እንጀራ ሲበላ ድሃዎቹ ጤፍ እንጀራ ጋግረው እንዲበሉ ነበር የፈለግኩት። እኔ 10 ኪሎ ብንሰጣቸው
10 ኪሎ ብንሰጣቸው ጤፍ እንጀራ ጋግረው ይበላሉ ብዬ ነበረ። ጤፍ እንጀራውም ካልተሳካ የፉርኖ ዱቄቱን ገዝተን ብንሰጣቸው እሱም ዳቦም ገንፎም አድርገው ሊበሉት ይችላሉ። ብቻ ዋናው መስጠት ነው። እና እኔ እንዳሰብኩት አልሄደልኝም። እስካሁን የላካችሁት ገንዘብ 180 ሺህ ብር ነው። 180 ሺህ ብር ነው ባንክ የገባው። 180 ሺህ ብር ደግሞ ምንም አያደርግልኝም ማለት ነው። እና ላሰብኩት ነገር አልተሳካልኝም ማለት ነው። አስቸኳይ ያልኩት ለዚህ ነው። አሁን ለምሳሌ 500 ሰው ነበር ያልኳችሁ፣ ዘይትና ዱቄት 500 ሰው ነበር ያልኳችሁ። አሁን 500ውም ቀርቶ 400 ለ400 ሰው 10 ኪሎ ጤፍ ዱቄት ለመስጠት አንዳንድ ሊትር ዘይት ለመስጠት ለ400 ሰው በቃ 600 ቀርቷል። 400 ሰው ለነዚህ 400 ሰዎች ለመስጠት የሚያስፈልገው ብር 320 ሺህ ነው። 320 ሺህ ሂሳቡን ሰርተን አሁን ስንት ጎደለው? 140 ሺህ 140 ሺህ ጎደል ለአራት መቶ ሰው። እንዲያው የተለመደው ነገር በጣም የባሰባቸውን መርጠን አንዳንድ ሺህ ሰው ነበር የምንሰጠው። ከዛ ውስጥ መርጠን ከሰው ውስጥ መርጠን በጣም የባሰባቸውን 400 ሰው ለመስጠት 320 ሺህ አሁን ባንክ ውስጥ ያለው ብር 180 ሺህ ነው። 180 ሺህ ብር አለ። የሚያስፈልገው ደግሞ 320 ሺህ ነው። የጎደለው ለአራት መቶ ሰው የጎደለው 140 ሺህ ነው። 140 ሺህ ይጎል እና እንዴት ላደርጋቸው? ለምደዋል፣ ይጠብቃሉ በተስፋ በቃ በሁለት ወረዳ ውስጥ ወረዳ 4 ወረዳ 5 ይጠብቃሉ። ያን ዱቄትና ዘይት ይጠብቃሉ። እና እንግዲህ ቢቻል በዚች 5 ቀን በዚች 3 ቀን ውስጥ የሚሰጠው ሐሙስ ነው የሚሰጠው ሐሙስ ነው ማለት ቋግሚት አራት ሐሙስ ነው የምንሰጠው። ሐሙስ ነው የያዝነው ፕሮግራም። ሐሙስ በአራት ይሰጣል። ከዛ ወዲህ በዚች ሰኞ፣ ማስከኞ፣ እሮብ ድረስ በርብርቦሽ እንዲያው 630 ብር ካስገባችሁ 630 ብር የዘይቱን ደግሞ 100 ብር ጨምራችሁ 730 ብር ቢሆን ሁሉም ቢረባረብ ይቺ 140 ሺህ ብር ባገኝ ለ400 ሰው እሰጣለሁ። የነዳያን ግብዣው ችግር የለም። የነዳያን ግብዣው በመስከረም 2 ነው። እሱን እንጀራውንና በሬውን አንድ እህት እኔ እገዛለሁ ብላለች። እግዚአብሔር ይጠብቃት። ለበሬውና ለእንጀራው እኔ እችላለሁ ብላኛለች። አንድ እህታችን፣ ውድ እህታችን ሁልጊዜ ማድረግ የማይሰለቻት ሁልጊዜ መስጠት የማይሰለቻት በሬውን እና እንጀራውን እኔ እችላለሁ ብላለች። ለመስከረም 2 ነው። ሌላውን ደግሞ እኛ እንችላለን፣ ችግር የለው። አሁን እኔ ዱቄቱና ዘይቱ ነው 140 ሺህ። በዚህ 3 ቀን እንዴት እንደማገኝ አላውቅም፣ ብቻ እፈልጋለሁ። የባንክ ቁጥሩ ያው አሁን በዚሁ ላይ ማስታወቂያም ለቅቄላችኋለሁ። የማማን ማስታወቂያ ለቅቄላችኋለሁ። እሱን ማዳመጥ ከቻላችሁ እሱን አዳምጡት። ያው አጭር ናት፣ 4 ደቂቃ ናት። ማስታወቂያ ለቅቄያለሁ፣ በቴሌቪዥንም ላይ እንዲተላለፍ እናንተም እንድታዩት እዚ ዩቲዩብ ላይ ለቅቄላችኋለሁ። ግን በድጋሚ አሁን ልንገራችሁ፣ ሂሳብ ቁጥራችን 4 ነው። በሃይማኖት እውቀት መሶፊያ ማህበር ነው የተከፈተው።
ደረሰኝ ለምትፈልጉ ደረሰኝ፣ ህጋዊ ደረሰኝ አለን። በማህበሩ ስም ደረሰኝ አለ፣ በማህበሩ ስም ማህተም አለ። በማህበሩ ስም አራት ባንክ ቁጥሮች ተከፍተዋል። ሁለቱ የቁጠባ ነው፣ ሁለቱ የስራ ላይ የሚንቀሳቀስ ነው። ተንቀሳቃሽ ሁለት ባንክ ደግሞ ቁጠባ ባንክ ሁለት ባንክ ጠቅላይ ቤተ ክህነት በጻፈልን መሰረት በዛ በፈቃዱ ከፍተናል ማለት ነው። የንግድ ባንክ 1042551669 ነው። 1042551669 የአቢሲኒያ ባንክ 7374475 አዋሽ ባንክ 01 3205 50 39 98 00 01 32 አዋሽ ባንክ 05 50 39 98 00 ወጋገን ባንክ 08 98 05 67 30 301 301 ይህንን በእንትን ልኬላችኋለሁ፣ በማስታወቂያ መልክ ልኬላችኋለሁ እና እዛ ላይ ገብታችሁ እንትን በሉት። ለበለጠ መረጃ ደግሞ በቴሌግራም ተላካችሁ በኋላ ይሄን ልከናል እንድትሉ በቴሌግራም፣ በቫይበር፣ በዋትስአፕ ተጠቀሙ። በቫይበር፣ በዋትስአፕ፣ በቫይበር ተጠቀሙ። በዚህ ስልክ 0909604152 0925892589 0920744622 0911147521 በዚህ የስልክ ቁጥር ላይ በቴሌግራም፣ በቫይበር፣ በዋትስአፕ ደውላችሁ መልእክት ማስቀመጥ ትችላላችሁ፣ መደወል ትችላላችሁ፣ መጻፍ ትችላላችሁ። በዚህ ተጠቀሙ። እዚህ ዋይፋ ስላለ ሁሉንም እንጠቀማለን። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ፣ የነዳያን አምላክ ይጠብቃችሁ፣ እግዚአብሔር ይስጣችሁ። እንግዲህ ወንጌሉ እንዲህ ይላል። በሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ግብዣ፣ ምሳ፣ በዓል ባደረክ ጊዜ ዘመድህን፣ ሀብታሞችን፣ ቤተሰብህን ብድር የሚመልሱልህን አትጥራ፣ ብድርህን ይመልሱልሃልና። ስለዚህ አንተ ግን ጉንድሾችን፣ አንካሶችን፣ እውሮችን፣ ምንም የሌላቸውን ነዳያንን ጥራ። በምድር የሚከፍሉ የላቸውምና በሰማይ ይከፍሉሃል፣ ብፁ ትሆናለህ ይላል። ስለዚህ በዚህ ሕግና ስርዓት መሰረት ዓመት በዓሉን አብረን በደስታ ከድሃው ጋር፣ ምንም ከሌላቸው ጋር፣ ከስደተኛው በረሃብ ውስጥ በችግር ውስጥ ካሉት ጋር አብረን በመብላት፣ አብረን በመጠጣት፣ አብረን በማጌጥ፣ አብረን ዓመት በዓሉን እንድናከብር የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ሐሳባችሁን ይፈጽምላችሁ። የሰጣችሁ ሁሉ እግዚአብሔር ይስጣችሁ፣ የላካችሁ ሁሉ እግዚአብሔር ይድረስላችሁ፣ በረከት ያድላችሁ፣ በረከቱን ይስጣችሁ። አምላካችን ጠርታችሁ ትድረስላችሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ምህላችን፣ ጸሎታችን፣ ሱባኤያችን በሰላም ያስፈጽመን። ስለዚህ የሚቀጥለው ሳምንት ቅዳሜ አዲሱ ዓመት፣ ስለ አዲሱ ዓመት ባጭሩ መልእክት አስተላልፍላችኋለሁ። እስከዛው ደህና ሁኑ። ዛሬ ጀምረን ሱባኤ እንጀምራለን ማለት ነው። ምህላ ነው፣ ዝግ አይደለም። ከህዝብ ጋር በእግዚኦታ በገዳማችን በምዕራፈ ቅዱሳን የሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም
በምህላ እናሳልፋለን። ሌሎችም በያላችሁበት ያዙ። አመሰግናለሁ። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይሁን። ደህና ደሩ፣ ደህና ምሹ። እግዚአብሔር ይባርካችሁ። በርቱ፣ አትድከሙ። በተስፋ እንጠብቃችኋለን። እግዚአብሔር ይስጥልን። ደህና ሁኑ። Yeah.